አርእስተ ዜና ኢትዮጵያ በዚህ ዓመት 7.5 በመቶ እድገት እንደምታስመዘግብ ይጠበቃል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የ2016 በጀት 801.65 ቢሊዮን ብር ሆኖ ጸደቀ። ሰላም ከአፋር ቲቪ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋብሪያችሁ ቆይታ ማደርገው እኔ ሳአድ አብደላ ነኝ። ከዜናው ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ። ኢትዮጵያ በዚህ ዓመት 7.5 በመቶ እድገት እንድታስመዘግብ ይጠበቃል ሲሉ ዶክተር አብይ አህመድ ገለጹ። መሐመድ ኡሊሳ ዝርዝሩን ያስቃኛናል። ኢትዮጵያ በዚህ ዓመት 7.5 በመቶ እድገት ታስመዘግባለች ተብሎ እንደሚጠበቅ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ከህዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ማብራሪያና ምላሽ ሰጥተዋል። በማብራሪያቸውም ኢትዮጵያ በዚህ ዓመት ቢያንስ 6.1 በመቶ እንዲሁም በሚቀጥለው ዓመት 6.4 በመቶ እድገት ታሳያለች ተብሎ እንደሚጠበቅ የዓለም አቀፉን የገንዘብ ተቋም ትንበያ ጠቅሰው ተናግረዋል። አሁን ላይ ኢትዮጵያ በዓለም ላይ ፈጣን እድገት እያመጡ ካሉ ሀገራት ውስጥ አንዷ ነች ያሉት ጠቅላይ ሚኒስትሩ በዚህ ዓመት 7.5 በመቶ እድገት ይመጣል ብለን እንጠብቃለን ብለዋል። በግብርናው ዘርፍ ከፍተኛ እምርታ እየታየ መሆኑን በማንሳት በዘርፉ ለኢኮኖሚ እድገት 33 በመቶ አበርክቶ እንዳለውም ገልጸዋል። የመጀመሪያው ሀገር በቀል ማሻሻያ እቅድ ቀላል የማይባል እምርታ ማምጣቱን ነው ያነሱት። የመጀመሪያው ሀገር በቀል ማሻሻያ እቅድ የግሉን ዘርፍ ማነቃቃት፣ በማክሮ ኢኮኖሚ የተፈጠሩ ስብራቶችን መጠገን፣ በረሃማነትን በብዝሃ ዘርፍ ማብዛትና የሀገርን እድገት ማስቀጠል እንደ ዋና ግብ አድርጎ መነሳቱንም አንስተዋል። ይህ እቅድ በርካታ ሰው ሰራሽና ተፈጥሮ ተግዳሮቶች ፈተና እንደሆኑበት በመጥቀስ አሁን የመጀመሪያው ሀገር በቀል ማሻሻያ እቅድ ቀላል የማይባል እምርታ አግኝተንበታል ነው ያሉት ጠቅላይ ሚኒስትሩ። ነገር ግን ሙሉ በሙሉ የያዝነውን እቅድ አሳክተን የምናስበውን ሰላምና ምርታማነትን ለማምጣት የነበረብን ሀገራዊና ዓለም አቀፍ ሁኔታዎች ምቹ ባለመሆናቸው ሁለተኛው ሀገር በቀል ማሻሻያ እቅድ አዘጋጅተናል ነው ያሉት ጠቅላይ ሚኒስትሩ። በማብራሪያቸው ከነገ በስቲያ ጀምሮ ተግባራዊ የሚደረገው ሁለተኛው ሀገር በቀል ማሻሻያ እቅድ የኢኮኖሚ ስብራቶችን መጠገን፣ እድገትን ማስቀጠልና ለህዝቡ የተገባውን ቃል የማሳካት ዓላማ ያነገበ መሆኑን አስረድተዋል። በሌላ በኩል የዋጋ ንረት የኢኮኖሚው ዘርፍ ከፍተኛ ፈተና መሆኑን ገልጸው ይህም ዓለም አቀፍ ችግር መሆኑን አንስተዋል። አጠቃላይ የዋጋ ንረቱ 37 በመቶ ደርሶ የነበረ መሆኑን የጠቆሙት ጠቅላይ ሚኒስትሩ አሁን ላይ ወደ 30 በመቶ ዝቅ ማድረግ መቻሉን ነው ያነሱት። በዘንድሮ ዓመትም የገንዘብ መጠንን በመቀነስ የዋጋ ንረትን ለመቆጣጠር እንደሚሰራና ከባንክ ውጭ የሚንቀሳቀስ ገንዘብን መቆጣጠር ሌላኛው ስራ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ከአጠቃላይ የሀገር ውስጥ ምርት እድገት አሁን ላይ የኢትዮጵያ ዕዳ ከአጠቃላይ የሀገር ውስጥ ምርት 38 በመቶ ደርሷል። ይሁንና ይህንንም ሳናቋርጥ እየከፈል ነው። በቀጣይም ከ30 በመቶ በታች ለማድረግ ይሰራልን ብለዋል። ባለፉት 11 ወራት 365.8 ቢሊዮን ብር ገቢ መገኘቱን የተናገሩት ጠቅላይ ሚኒስትሩ ካለፈው ዓመት አንጻር 26.1 በመቶ እድገት ማሳየቱን አንስተዋል። ሁለተኛው እድገት ማስቀጠል፣ አሁን ያለንበትን እድገት ማስቀጠል። ይህን ስናደርግ ደግሞ ኢትዮጵያ ከፍተኛ የዕዳ ቀንበር የተሸከመች ሀገር ናት። ለውጡ ሲጀመር 59% በላይ የኢትዮጵያ ጂዲፒ ዕዳ ነበር። የወረስነው በዕዳ የተሞላ ሀገር ነው። ይህንን ዕዳ በተቻለ መጠን ቢያንስ በግማሽ በመቀነስ የሚቀጥለው ትውልድ ያለበትን ፈተናና ተግዳሮት ለመቀነስ የሚያስችል ስራ መስራት አለብን የሚል እምነት በመያዝ የተዘጋጀ እቅድ ነው። ሌላው እንደምታውቁት 3 ዓመት ይቀረናል። ምርጫ ከ3 ዓመት በኋላ እናካሄዳለን። በዚያ ምርጫ ጊዜ ለህዝባችን ቃል የገባነውን በተሻለ ደረጃ ፈጽመን ለመገኘት ጥርት ያለ የምንመራበት ሁላችን የሚያስተባብር እቅድ መኖሩ የተሻለ ውጤት ለማምጣት ስለሚያግዝም ጭምር ነው። ከነገ ጀምሮ ወይም ከነገ ወዲያ ጀምሮ ስራ ላይ የሚውለው ሁለተኛው የማሻሻያ ሪፎርም እቅድ የተዘጋጀው። እነዚህ እቅዶች በእናንተ የተነሱትን አብዛኛውን ችግሮች ለመፍታት አጋዥ መንገድ ይሆናሉ። እቅድ በራሱ ውጤት አይደለም፣ የምንጓዝበት መንገድ ነው። በዚያ መንገድ ላይ በገባነው ቃል መሰረት ሁላችንም ቀን ከሌት ተግተን የምንሰራ ከሆነ ደግሞ የሚከወን ይሆናል። ከዚህ አንጻር የዓለም እድገትን በሚመለከት ብዙ የፋይናንስ ተቋማት የተለያየ ትንበያ የሰጡ ቢሆንም ሀገራትም በራሳቸው መንገድ ትንበያ የሚያስቀምጡ ቢሆንም IMF የተባለው በብዙዎች ተቀባይነት ያለው ዓለም አቀፍ የፋይናንስ ተቋም የዓለምን እድገት አምና ዘንድሮና በሚቀጥለው ዓመት ትንበያ አካሂዷል። የባለፈውን ዓመት አጠቃላይ የዓለም እድገት 3.4% ሊሆን እንደሚችል ተንብዮ ነበር። የዘንድሮን ግን ይቀንሳል እድገት ብሎ 2.8% ተንብዮዋል። የሚቀጥለውን ዓመት
ከዘንድሮ የሚቀንሳ ብሎ 1.4% ተንብዮአል። እንግዲህ አጠቃላይ የዓለም እድገት ከ3.4 ወደ 2.8 በዚህ በሚቀጥለው ደግሞ ቀንሶ ወደ 1.4 በግማሽ ቀንሶ ነው እድገት ሊኖር የሚችለው የሚል ትንበያ አለ። ፋይናንስን፣ ኢኮኖሚን፣ ቁጥርን፣ ዳታን ማገላበጥ የሚችሉ ሰዎች አጠቃላይ ትሬንድ አይተው ያስቀምጡት እድገት ይሄ ነው። ይህ ተቋም ራሱ ከሳራ በታች ያሉ ሀገራትን ደሞ ስተነብይ ባለፈው አመት 3.8 በዚህ አመት 3.6 በሚቀጥለው 4.2% እድገት ያረጋግጣሉ። በዚህ ማዕቀፍ ውስጥ ነው የኢትዮጵያ ኢኮኖሚ አደገ፣ ወደቀ፣ ተነሳ፣ ተቀመጠ የሚባል ነገር መታየት ያለበት። እኛ ከዓለም የተለየን ሳንሆን በዓለም ውስጥ ነው የኛን እድገት መገምገም ያለበት። የኢትዮጵያ መንግስት ሳይሆን ራሱ IMF ቀደም ሲል ያቀረቡትን ዳታ እና ትንበያ የሰጠው IMF የኢትዮጵያን እድገት በሚመለከት የባለፈውን አመት 6.4% እድገት እንዳለ የዚህ አመት ቢያንስ 6.1% እድገት እንደሚኖር በሚቀጥለው አመት ከፍ ብሎ 6.4% እንደሚያድግ ተንብዮአል። በሰብሳራ በኢትዮጵያ ልክ እድገት ያረጋግጣል ተብሎ የተነበየ ሀገር የለም። በዓለምም ፈጣን እድገት እያመጡ ካሉ ጥቂት ሀገራት አንዷ ኢትዮጵያ ነች። የ2016 በጀት 801.65 ቢሊዮን ብር ሆኖ ጸደቀ። መሐመድ ሰይድ እንደሚከተለው ያቀርበልናል። በፌደራል መንግስት የ2016 በጀት 801.65 ቢሊዮን ብር ሆኖ ጸድቋል። የህዝብ ተወካዮች ምክር ቤት የ2016 በጀት አመት የፌደራል መንግስት በጀት ላይ የቀረበውን ሪፖርት ውሳኔ ሀሳብ መርምሮ በአብላጫ ድምጽ አጽድቋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የ2016 በጀት አመት በጀቱን አስመልክቶ ሪፖርትና የውሳኔ ሀሳብ ለምክር ቤቱ አቅርቧል። የህዝብ ተወካዮች ምክር ቤት 28ኛ መደበኛ ስብሰባውን ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት አካሂዷል። ምክር ቤቱ ባካሄደው 28ኛው መደበኛ ስብሰባ ጠቅላይ ሚኒስትር ከምክር ቤት አባላት ለተነሱ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸው ጥያቄዎች ምላሽና ማብራሪያ ሰጥቷል። የ2016 በጀት አመት የፌደራል መንግስት ረቂቅ በጀት 801.65 ቢሊዮን ብር እንዲሆን የተያዘ ሲሆን ከዚህም ውስጥ ከ203.9 ቢሊዮን ብሩ ለካፒታል በጀት ተመድቧል። 369.6 ቢሊዮን ብር ለመደበኛ ወጪ፣ 214.7 ቢሊዮን ብር ደግሞ ለክልል መንግስታት ድጋፍ እንደሚከፋፈል ተገልጿል። ለዘላቂ የልማት ግቦች ማስፈጸሚያ ደግሞ 14 ቢሊዮን ብር የተመደበ ሲሆን የጸደቀው በጀት ከ2015 በጀት አመት ጋር ሲነጻጸር የ15 ቢሊዮን ብር ጭማሪ አለው ተብሏል። ኢትዮጵያ የገቢና ወጪ ንግድ ሚዛን ለመጠበቅ የተከናወኑ ተግባራትን ውጤት አስመዝግበዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ዝርዝሩን መሐመድ ሰይድ ያስቃኛናል። የኢትዮጵያን የገቢና ወጪ ንግድ ሚዛን ለመጠበቅ እየተከናወኑ ተግባራት ውጤት ማስመዝገባቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የህዝብ ተወካዮች ምክር ቤት ባካሄደው 28ኛ መደበኛ ስብሰባ ከምክር ቤት አባላት ለተነሳቸው ጥያቄዎች ምላሽና ማብራሪያ ሰጥቷል። የምክር ቤት አባላት ካነሷቸው ጥያቄዎች መካከል የወጪና ገቢ ንግድ የተመለከቱ ጉዳዮች ይገኙበታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ምላሽና ማብራሪያ በበጀት አመቱ የወጪ ንግድ ማሳደግ፣ የገቢ ምርቶችን በአገር ውስጥ መተካት ትኩረት በሰጣቸው ተግባራት መካከል እንደሚገኙም አስረድቷል። በተለይ የአገር ውስጥ ምርትን ማሳደግ ላይ በስፋት በመስራቱ የገቢና ወጪ ንግድ ሚዛን መዛባት እንዲቀንስ ማድረግ መቻሉን ገልጿል። በበጀት አመቱ ለገቢ ንግድ የወጣው 15 ቢሊዮን ዶላር መሆኑን ጠቅሶ 50% ገደማ የሚሆኑ ለወሳኝ ሸቀጦች ግዢ መዋሉን አብራርቷል። ለነዳጅ 4 ቢሊዮን ዶላር፣ ለእዳ ቅነሳ 2 ቢሊዮን ዶላር እንዲሁም ለማዳበሪያ ግዢ 1 ቢሊዮን ዶላር ወጪ መደረጉን ዘርዝሯል። የአገሪቱ የገቢ ንግድ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ3% ቅናሽ ያለው መሆኑን ጠቅሰው በተለይ ኢትዮጵያ ታምርትን ጨምሮ በግብርናው ዘርፍ እየተሰራ ስራ ውጤት ማምጣቱን ተናግሯል። ለአብነት ያክልም በግብርናው ዘርፍ በስንዴ፣ ሩዝ፣ ድንጋይ፣ ከሰልና አልባሳት ላይ የተሰሩ ስራዎች ትልቅ ውጤት ማስመዝገባቸውን ነው የተናገሩት። በዚህም 13% የነበረውን የገቢና ወጪ ንግድ ሚዛን መዛባት ወደ 9.8% ዝቅ ማድረጉን ተችሏል ብሏል። በመጨረሻም በቀጣይ ዓመታትም ተኪ ምርቶችን በማጠናከር የወጪ ንግድን በማሳደግ የወጪና ገቢ ንግድ ሚዛኑን ለመጠበቅ የሚሰራ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግሯል። ከ4.6 ሚሊዮን ተፈናቃዮች ውስጥ 3.5 ሚሊዮኑ ተመልሰው ተቋቁመዋል ሲሉ ዶክተር አብይ አህመድ ገለጹ። መሐመድ አሊ እንደሚከተለው ያቀርብልናል።
በአስር ክልሎች ከነበሩ 4.6 ሚሊዮን ተፈናቃዮች መካከል 3.5 ሚሊዮን ወገኖች ተመልሰው መቋቋማቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ዛሬ ከህዝብ ተወካዮች ምክር ቤት አባላት ለቀረቡ ጥያቄዎች ምላሽና ማብራሪያ ሰጥተዋል። በምላሻቸውም ጉዳት የደረሰባቸው ክልሎች መልሶ ለማቋቋም በመንግስት በዲያስፖራውና በረድኤት ድርጅቶች እንዲሁም በባለሀብቶች በኩል የተቀናጀ ርብርብ እየተደረገ መሆኑን አስገንዝበው ይህ ተግባር ተጠናክሮ እንደሚቀጥል አረጋግጠዋል። ዜጎችን እያፈናቀሉ ቦታ ማስፋት ስለማይቻል አሁንም ተፈናቅለው ያሉ ወገኖችን የመመለስ ተግባር እንደሚጠናከር አስረድተዋል። የሚመለከታቸው አካላትም ኃላፊነታቸውን እንዲወጡ አሳስበዋል። ለተፈናቃዮች ድጋፍ እየተደረገ እንደሚገኝ የጠቀሱት ጠቅላይ ሚኒስትሩ ካለፈው ጥቅምት ወር ወዲህ ብቻ ለአማራ፣ አፋርና ትግራይ ክልሎች 370 ሺህ ቶን የምግብ እርዳታ መላኩንም ጠቁመዋል። የተጎዱ ክልሎች በሚመለከት በበጀት ከያዝነው በተጨማሪ መልሶ ለማቋቋም በጣም በርካታ ዜጎች፣ የዲያስፖራ አባላት፣ የኢትዮጵያ ሀብታሞች፣ በጎ አድራጊ ድርጅቶች፣ የተራድኦ ድርጅቶች በጣም ብዙ ረድተዋል። መንግስትም የአቅሙን እየሞከረ ነው ያለው። ይሄ ይቀጥላል። ከጥቅምት ወር ወዲህ ብቻ በአፋር፣ በአማራና በትግራይ ክልል 370 ሺ ቶን የምግብ እርዳታ ሄደዋል፣ ባለፉት ወራት ማለት ነው። በጣም ብዙ እርዳታ ነው የሄደው። በአስር ክልሎች 4.6 ሚሊዮን የተፈናቀሉ ዜጎች ነበሩ። ከዚህ ውስጥ 3.5 ሚሊዮን ገደማ ተመልሰው ተቋቁመዋል። 1 ሚሊዮን ከፍ ያለ አለን። አሁን እነዚህ በየትኛውም ክልል ያሉ ተፈናቃዮች ኢትዮጵያ ውስጥ የፈለጉበት ቦታ ሄደው መኖር እንዲችሉ የበኩላችንን ሚና መጫወት ያስፈልጋል። የነበሩበት ቦታ መመለስ አለባቸው፣ መደራጀት አለባቸው። ሀገራቸው ነው። ይህ ሁሉም ከልቡ አምኖ የሚሰራ መሆን አለበት። አፈናቅሎ ማስፋት ስለማይቻል በበጀት ዓመቱ 11 ወራት ለ3.1 ሚሊዮን ዜጎች የሥራ ዕድል ተፈጥሯል ሲሉ ዶክተር አብይ አህመድ ገለጹ። መሐመድ ሁሳ እንደሚከተለው ያቀርብልናል። በበጀት ዓመቱ 11 ወራት ለ3.1 ሚሊዮን ዜጎች የሥራ ዕድል መፈጠሩን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የሕዝብ ተወካዮች ምክር ቤት 28ኛው መደበኛ ስብሰባውን ባካሄደበት መድረክ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በ2015 በጀት ዓመት የመንግስት የሥራ አፈጻጸም ላይ ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። በ2015 በጀት ዓመት 11 ወራት 3.1 ሚሊዮን ዜጎች ሥራ መያዛቸውን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የሥራ ዕድሉ የተፈጠረውም በግብርና፣ በኢንዱስትሪ፣ በአገልግሎትና ሕጋዊ የውጭ ሀገር ሥራ ስምሪት መሆኑን አመላክተዋል። የስራና ክህሎት ሚኒስቴር ከተለያዩ ሀገራት የ2 ሚሊዮን ዜጎች ህጋዊ ውጭ ሀገር ስምሪት እንደቀረበለትና በጉዳዩም ላይ እየሰራ እንደሚገኝም ጠቁመዋል። ዜጎችን በህጋዊ መንገድ መላክ ከዚህ በፊት የሚነሱ እንቅፋቶችን ያስቀራል ያሉት ጠቅላይ ሚኒስትሩ የሚመለከታቸው አካላት አስፈላጊውን ድጋፍ እንዲያደርጉም ጠይቀዋል። በሪፎርም ስራዎች ውጤታማ ከሆኑ ተቋማት አንዱ የሆነው ስራና ክህሎት ሚኒስቴር መሆኑን ጠቅሰው የስራ አጥነትን ለመቀነስ እየተከናወኑ ያሉ ስራዎች ተጠናክረው ይቀጥላሉም ብለዋል። በስራ እድል ፈጠራ ላይ ያሉ የውሸት ሪፖርቶችን ለማስቀረት ከስራ እድል ፈጠራ ጋር ያሉ መረጃዎች ዲጂታላይዝ የማድረግ ስራ በመከናወን ላይ እንደሚገኝም ጠቅሰዋል። የተከበረው ምክር ቤት እንደሚገነዘበው የስራ እድል ፈጠራ እና ክህሎት በሚኒስቴር ደረጃ ተቋቁሞ ኢትዮጵያ ውስጥ አያውቅም። በዚያ ደረጃ እንዲቋቋም የተፈለገበት ዋናው ምክንያት ስራ አጥነትን መቀነስ ሰላም ያመጣል፣ ራሱ መሸፈት ስራ የስራ ዘርፍ እየሆነ ስለሆነ ፖለቲካ ላይም አብዛኛው ሰው ቀላል የስራ መስክ አድርጎ ነው እየገባ ያለው እና በጣም ሰፋፊ እድል ቢፈጠር ሰው ስራ ቢያገኝ ኢትዮጵያ ውስጥ ያለው ችግር ይቀንሳል የሚል እምነት ስለተያዘ ተቋሙ በሪፎርሙ በሚኒስትር ደረጃ እንዲቋቋም ተደርጓል። ምናልባት የሚኒስትሩን ስራ አፈጻጸም አይታችኋል ብዬ ተስፋ አደርጋለሁ። ከፍተኛ ለውጥ እያመጡ ካሉ የፌዴራል ተቋማት አንዱ ይህ ተቋም ነው። ለምሳሌ በኢትዮጵያ ውስጥ ስንት ሰው ስራ የለውም፣ ስንት ሰው ስራ ያዘ የሚለውን በተናጠል ሪፖርት ከምናውቀው ውጭ በሲስተም የተደገፈ አልነበረም። አሁን ቢያንስ የውጭ ስራ ስምሪት 100% ኦቶሜት ተደርጓል። የሀገር ውስጥም በሚቀጥሉት ጥቂት ወራት፣ በሚቀጥለው ዓመት ቢያንስ ይጠናቀቃል ተብሎ ይጠበቃል። ሙሉ በሙሉ ኪቶች ተስፋፍተው ማን ስራ እንደያዘ የት እንደያዘ መች እንደለቀቀ ለማወቅ እድል እናገኛለን። የውሸት ሪፖርት ለማስቀረትም ያግዛል በእጅጉ ተብሎ ይጠበቃል። ባለፉት 11 ወራት 3.1 ሚሊዮን ገደማ ሰዎች ስራ ይዘዋል። ይህንን ስራ ያስያዝ ነው በግብርና ወደ 1.2 ሚሊዮን የሚጠጋ ሰው፣ በኢንዱስትሪ 600 ሺህ ገደማ፣ አገልግሎት
ሚሊዮን ገደማ ለውጭ ህጋይ በሆነ መንገድ 100 ሺህ ሰው ገደማ ስራ አግኝቷል። አሁን ሚኒስትሪው 2 ሚሊዮን ገደማ የሰራተኛ ጥያቄ ቀርቦለታል። ከተለያየ ዓለም ጋር እየተፈራረመ ነው። ህጋዊ የውጭ የስራ ስምሪት 2 ሚሊዮን ገደማ ጥያቄ አለ። ይህን ለማስተናገድ በሚያደርገው ጥረት የፓርላማው እና የሰፊው ህዝብ ከፍተኛ ድጋፍ ያስፈልገዋል። ህጋዊ ያልሆነ ሰው መላክ ከዚያ ውጭ ለሚሰሩ ሰዎች የራስ የሆነ እንቅፋት ስለሚፈጥር ተቋሙን ከደገፍ ነው በሀገር ውስጥ ምን ያክል ሰው ስራ እንዳለው እንደሌለው ለማወቅ ወደ ውጭ ህጋዊ ሆነው ጥቃት ያደርስባቸው የተሻለ ገቢ እንዲያገኙ ለማድረግ ያግዛል። እና ሪፎርሙ የተሻለ ስራ እና ውጤት እየተገኘበት ያለ ሴክተር ተብሎ ሊወሰድ ይችላል። እንደተባለው ግን ዋናው የትኩረት መስክ መሆን ያለበት ስራ አጥነት መቀነስ ነው። ሁላችሁም እንደምታውቁት በአመት ቢያንስ 3 ሚሊዮን አዳዲስ ሰዎች ስራ ፈላጊ ሆነው ይፈጠራሉ። ኢትዮጵያ በጣም የብዙ ታዳጊ ወጣቶች ሀገር ናት። በየአመቱ ስራ ፈላጊ አዳዲስ ወደ ገበያው የሚቀላቀለው ስራ ማስያዝ በራሱ ከፍተኛ ፈተና ነው። በዚያ ላይ ተከማቸ ደግሞ ስራ አጣል የስራ ባህሉም እንደተነሳ እና ይህ ሴክተር በጣም አስፈላጊና ወሳኝ በመሆኑ ትኩረት ሰጥቶት እየተሰራ ነው ያለው። ውጤት እያመጣ ነው። ይሻሻላል የሚል ተስፋ አለ። DRDIP የተሰኘ ፕሮጀክት በአሳይታ ከተማ ለሚገኙ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች የፍየል እርዳታ አደረጉ። መሐመድ አሊ ተጨማሪ ዘገባ አለው። ፕሮጀክቱ የአይሳይታ ከተማ መስተዳደርን ጨምሮ በክልሉ ስደተኞች በሚገኙበት ሁለት ወረዳዎች ላይ የሚሰራ ሲሆን በዋናነት ፕሮጀክቱ በአካባቢዎቹ ማህበራዊና ኢኮኖሚያዊ መሰረተ ልማቶችን ማስፋፋትና የህብረተሰቡን የእለከለ ኑሮ ለማሻሻል የሚረዱ ዘርፎች ላይ የሚያተኩር መሆኑ ተገልጿል። የተደረገው የፍየል ድጋፍም የዚሁ ዓላማ አንዱ አካል ሲሆን በዕለቱ የተገኙት የአይሳይታ ከተማ ከንቲባ አቶ ሀቢብ አሊ እንደተናገሩት ፕሮጀክቱ በከተማው ከሚያከናውናቸው የልማት ስራዎች በተጓዳኝ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎችም ያደረገው የፍየል ድጋፍም ተረጂዎቹ ኑሯቸውን እንዲያሻሽሉ የሚያግዝ መሆኑን ገልጸዋል። ዶክተር ድቢ ፌዝ 2 2015 አሳይታ ከተማ ላይ ስራ ጀምሯል። ከኛ ጋር ይህን ስራ ሲጀምር የተወሰኑ እቅዶች ነበሩ። አዲስ ከመሆኑ አንጻር ከእቅዱ ዋናው የነበረው ስራ ዛሬ ለአሳይታ ማህበረሰብ ዝቅተኛ ኑሮ ላይ ያለው ማህበረሰብ ድጋፍ ሴቶችን ለመደገፍ 74 ፍየል ተገዝቶ አሳይታ ከተማ ውስጥ ያለው 5 ቀበሌና ስድስተኛ ሪፊጂ ካምፕ ላይ ያሉት አንዱ ቀበሌ ለነዚህ ማህበረሰብ ኢኮኖሚካሊ ራሳቸው እንዲችሉ ኑሮ ዝቅ ያለ ማህበረሰብ ላይይትን ለእያንዳንዱ ሴት 5 ፍየል ተሰጥቷል። ይህን ድጋፍ ደግሞ ዶክተር ዲፕ ከስራው አንዱ አካል የነበረው እቅድ ስለሆነ ማህበረሰቡን ለመደገፍ ይህም ፕሮጀክት በተለያዩ ዙሪያ ስራ እየሰራ ይገኛል። በመሰረተ ልማት ላይም ይሰራል። ኢኮኖሚካሊ ማህበረሰቡ ራሳቸው እንዲችሉ በርካታ ስራዎች ከኛ ጋር አቅዷል። አሁንም እየሰራ ይገኛል። በፕሮጀክቱ የአሳይታ ከተማ ፕሮጀክት አስተባባሪ አቶ አሎ አብዱ እንደተናገረው ፕሮጀክቱ ስደተኞች በሚኖርባቸው ሁለት ወረዳዎችን ጨምሮ በአሳይታ ከተማ የተለያዩ የልማት ስራዎችን እያከናወነ መሆኑን ገልጸዋል። የተደረገው የፍየል ድጋፍም የፕሮጀክቱ አንድ አካል መሆኑን ገልጸው ይህም ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች የዕለት ከዕለት ኑሮ እንዲሻሻል የሚያግዝ መሆኑን ገልጸዋል። ይሄ ፕሮጀክት ስደተኞች ያሉበት ኤሪያ ላይ ነው የሚሰራው። በአፋር ክልል ደረጃ ሁለት ወረዳ ላይ ሲሰራ ነበር እስከ ዛሬ ድረስ። አሁን የአሳይታ ከተማ መስተዳደር እንደ አዲስ ተካተውበት ስደተኞቹም ይበልጥ ከወረዳ ይበልጥ ከካምፕ እዚህ ከአሳይታ ከተማ መስተዳደር ላይ ነው ያለውና የተጽዕኖ ተካፋይም ስለሆነ ፕሮጀክት ውስጥ መካተት አለበት ተብለው አሳይታ ከተማ መስተዳደር በዚህ አመት እንደ አዲስ በሁለተኛ ፌዝ ፕሮጀክቱ ተካቷል። በዚህ ላይ ብዙ ስራዎች ታቅዷል። 5 አመት ነው ይሄን ፕሮጀክት የሚቆየውና ከዚህ ውስጥ አንዱ ኮምፖነንት ሌቭልሁድ ማለት ኑሮ ማሻሻ ሰዎቹ ኑሮቸው እንዲያሻሽሉ እገዛ በማድረግ በተለይ ሴቶች አሁን የሰጠናቸው ተቀላላ 37ቱ ሴቶች ናቸው። ሴቶቹ ማለት በእኛ አካባቢ ደረጃ ሴቶች በተወሰነ መልኩ ከወንድ ይልቅ
አንደኛ ሪስፖንሲቢሊቲ ኃላፊነት መውሰድ እንትን አላቸው ሁለተኛ ደግሞ ኢኮኖሚካልም ሴት በጣም የምትጎዳበት ሁኔታም ስላለ ህይወታቸው እንዲያሻሽሉ ኃላፊነትም ስለሚሰማቸው ለቤታቸው ቅርብ ስለሆኑ ሴቶች የተሻለ ስለሆኑ ህይወታቸውን እንዲያሻሽሉ ይሄንን ፍየል አጋዛ አድርገንላችኋል ማለት ነው። ድጋፍ የተደረገላቸው የህብረተሰብ ክፍሎችም ያገኙት ገዛ ኑሯቸው እንዲሻሻል የሚያግዝ በመሆኑ ምስጋናቸውን ገልጸዋል። አሁን እዚህ የመጣሁት የስድስተኛ በሙሉ ወክየ ነው የሰከት መብቻ ሳይሆን ዶክተር ድብና የከተማ አስተዳደር ከአርአርሲ ጋር ባደረጉት ውል መሰረት ባደረጉት ጥናት ላይ ብዙ ጥናት ተደርጓል። ከዚህ በፊት ያ ጥናት ግን ወጥቶም የተበቀለ ነው ብዙ ወጥቶ ይመጣል እናስባለን። ምክንያቱም ይሄ እናስበት ምክንያት ካሁኑ አመት ሳይሞሉ በስንት ወራት ውስጥ ቶሎ ብሎ አዲስ እገዛ በመጣታቸው በጣም ደስ ብሎናል። ይሄ እገዛ የሚደረገው ለሴቶች ብቻ ነው፣ ለዘጠኝ ቤተሰብ ሴት ብቻ ነው። ካሁን ከዚህ ከጀመሩልን ከዛ በላይ ይሁን አብለን ነው። ይሄ ደግሞ ለኛ ብቻ ሳይሆን የከተማው ያለው የከተማ ህብረተሰብ ጋርም እያደረጉ ነው ያሉት። ስለዚህ ባደረጉት ብራ በጣም እናመሰግናቸዋለን። አሁን ብትንስ ጀመሩት እኛ ብዙ ችግር ስላለብን ብዙ ነገር ያገዙናል ብለን አሳባለን። ዛሬ አሰይታ ማስተዳደርና ዶክተር ድቢ ባደረገልን እርዳታ በጣም በጣም የላቀ መስጋናችንን እናቀርባለን። እኛ ዝቅተኛ ኑሮ የምናድር ሰዎች ደካማዎች ሰርተን ማንበላ ሰዎች ነን እና በጣም የላቀ መስጋናችንን አቅርቤያለሁ። እኔ ከአፋር ቲቪ ለሰዓቱ ያዝናቸው ዜናዎች ይህን መስሉ ነበረ። ዜናውን በመምራት አብሪያችሁ ቆይታ ያደረኩት እኔ ሳዳብ ደላ ነኝ። እስከ ዜናው ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሰላም።